እንስክን ጨርስ ጌታ መንፈስ ቅዱስ የኔንም አንደበት እንዲያረታ ምስጢሩ እንዲገልጥልኝ ለእናንተም የተከፈተ የምትረዱበት ሐሳብ እንዲሰጣችሁ የቃሉ ባለቤት ከቃሉ በስተጀርባ ሆኖ እንዲያስተምረን የእርሱ ቅዱስ ፈቃድ ይሁንልን። በድጋሜ እንኳን ለበዓለ ሆሣዕና በሰላም አደረሳችሁ። እግዚአብሔር አምላክ ሰሞነ ሕማማቱን በሰላም በሕይወት አስፈጽሞ ለብርሃነ ትንሣኤው እንዲያደርሰን የእርሱ ቅዱስ ፈቃድ ይሁንልን። እንግዲህ ዛሬ ትልቅ በዓል ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ለአርአያነትም በመጽሐፍ ቅዱስ ለተነገረውም የትንቢት ቃል ፍጻሜም ዛሬ ወደ ኢየሩሳሌም ከተማ በአህያ ውርንጫ ሆኖ የገባበትን በዓለ ሆሣዕና ሆሣዕና በአርአያም ብለን የምንዘክረውን ቀን የምናስብበት ነውና የዛሬው ትምህርታችን የኛም ከዚያ አይወጣም። መነሻ የምናደርገው የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 እስከ 17 ያለውን አነብና ከዚያ በኋላ ጥቂት የእግዚአብሔር ቃል እንነጋገራለን። እግዚአብሔር መንፈስ ቅዱስ ጊዜያችንን፣ ሐሳባችንን፣ ሁለንተናችንን ሁሉ ይዞ በጎ ነገር እንድናደርግ እንድንሰራበት ማስተዋል እንዲሰጠን የእሱ ቅዱስ ፈቃድ ይሁንልን። እንዲህ ይላል ከቁጥር 1 ማቴዎስ 21 ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለቱን ላከ። እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ፣ በዚያን ጊዜም የታሰረች አህያ ውርንጫም ከእርሷም ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጋታል በሉ፣ ወዲያውኑ ይሰዳቸዋል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ። ደቀ መዛሙርቱም ይህንን ይኸው ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫዋንም አመጡለት፣ ልብሳቸውንም በእርሱ ላይ ጫኑ፣ ተቀመጡባቸውም። ከሕዝብም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። የሚቀድሙትም ሕዝብ የሚከተሉትም ሆሣዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሣዕና በአርያም እያሉ ይጮኹ ነበር። ወደ ኢየሩሳሌም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝብም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ። ኢየሱስም ወደ መቅደስ ገባና በመቅደስ የሚሸጡትና የሚገዙትን ሁሉ አወጣ። የገንዘብ ለዋጮችን ገበታዎች፣ የርግብ ሻጮችን ወንበሮች ገለባበጠ። ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዴዎች ዋሻ አደረጋችኋት አላቸው። በመቅደስም ዕውሮችና አንካሶች ወደ እርሱ ቀረቡና ፈወሳቸው። ነገር ግን የካህናት አለቆችና ጻፎች ያደረገውን ድንቅ በመቅደስም ሆሣዕና ለዳዊት ልጅ እያሉ የሚጮሁት ልጆች ባዩ ጊዜ ተቆጥተው እነዚህ የሚሉትን አትሰማምን አሉት። ኢየሱስም እሰማለሁ፣ ከሕፃናትና ከሚጠቡት አፍ ምስጋና ለራስ አዘጋጀ የሚለው ቃል ከቶ አላነበባችሁምን አላቸው። ትቷቸውም ወደ ከተማ ወደ ቢታንያ ወጣ፣ በዚያም አደረ ይላል። እግዚአብሔር የተመሰገነ ይሁን። እንግዲህ ታሪኩ ዛሬ የተፈጸመው በሌሎች ወንጌላትም ላይ የተጻፈ ቢሆንም በዚህ ሰፋ ባለ እግዚአብሔር በባሪያው አድሮ ማቴዎስ የጻፈልንን ወንጌል ሰምተናል። እነዚህም በዚህ የተጻፉትን ጥቂቶቹን ወስደን ከዛሬው ቃል ጋራ ከእኛ ሕይወት ጋር ያለውን ግንኙነት አገናዝበን መቼም መጽሐፍ ቅዱስ በእኛ ሕይወት ውስጥ ካላለፈና እኛን ካልነካ ታሪክ ብቻ ሆኖ ነው የሚቀረው። ስለዚህ እያንዳንዱ የተደረገው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሰማይ ወርዶ በዚህ ዓለም ተመላልሶ በሰራቸው ስራዎች እኛን እንዲነኩ፣ የእኛን ሕይወት እንዲዋጁ፣ እንዲገዙ በእኛ ሕይወት ውስጥ ትርጉም ያላቸው ነገሮች ስለሆነ ያደረገው ከሕይወታችን ጋር አያይዘን እንመለከተዋለን። አንደኛው ወደ ኢየሩሳሌም ቀርቦ ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለቱን ላከ። እንዲህም አላቸው፣ ከፊታቸው ወዳለችው መንደር ሂዱ፣ በዚያን ጊዜም የታሰረች አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልገዋል በሉ፣ ወዲያው
ይሰዳቸዋል ይላል። አህያና ወርንጫዋ በመንደር ውስጥ ታስረው ነው እዚህ ቃል ላይ የምናገኘው። መንደር ምንድነው የሚለውን እንመልከት። መንደር ምንድነው? አንድ ሰው በመጀመሪያ ደረጃ የራሱ ያልሆኑ እናትና ልጅ አህዮች ሰርቆ በመንደር ውስጥ አስሯል። ተመልከቱ፣ አህዮቹ ባለ ንብረቱ እርሱ አይደለም። የመጽሐፍ ቅዱስ መተርጉማን እንደሚሉት የግል አህዮቹን ሳይሆን ያሰረው ይሄ ሰው የሰረቃቸውን ነው ብለው በመጽሐፍ ቅዱስ ሊቃውንት ይተረጉሙታል። አምላካችንም በአምላካዊ ባህሪው የታሰሩት አህዮች የአሳሪው እንዳልሆኑ ተሰርቀው እንደታሰሩ በሚያውቅ እውቀቱ ሁለቱን ላከ ወደ እነዚህ አህዮች። ምን ብሎ? ፈትታችሁ አምጡልኝ፣ ፈትታችሁ አምጡልኝ። ለምን ብሎ ቢጠይቃችሁ ጌታቸው ይፈልጋቸዋል በሉ። ተመልከቱ፣ የእርሱ አለመሆኑ ቃሉ የሚያረጋግጥልን እዚህ ጋር ነው። ሰውየው አስሯቸዋል፣ ግን ለምንድን ነው የምትፈቱት ብሎ ቢጠይቃችሁ የራሱ ስላልሆነ ጌታቸው የአህዮቹ ባለቤት ይፈልጋቸዋል ብላችሁ ንገሩት የሚል ቃል ነው እዚህ ላይ የተቀመጠው። እንግዲህ የታሰሩት መንደር ውስጥ ነው ብለናል። ቃሉ እንደሚነግረን እነዚህ እናትና ልጅ ወይም አህያይቱና ውርንጫዋ የታሰሩት መንደር ውስጥ ነው። መንደር ምንድን ነው? ምሳሌነቱ ምንድን ነው የሚለውን ጥቂት እናያለን። መንደር ከእርሷ የሚበልጥ ከተማ በተቆረቆረ ጊዜ ታልፋለች፣ ትቀራለች። ሁልጊዜም ከተማ ከመኖሩ በፊት ትልቅ ከተማ ከመመስረቱ በፊት መንደር ነው የሚኖረው። መንደሩ ግን ጊዜያዊ ነው፣ አሁናዊ ነው፣ ዘመናዊ ነው። ከመንደሩ የሚልቅ ከመንደሩ የሚበልጥ ከተማ በተመሰረተ ጊዜ ሰው ሁሉ የሚገባው ወደዚያ ወደ ትልቁ ከተማ ነው፣ በመንደር አይቀርም። ይሄ የሚያሳየን የአሁኑን ኑሯችንንና የዘላለሙን ኑሯችንን ነው። የአሁኑ ኑሯችን የመንደር ምሳሌ ነው። ይቺ ምድር እንደ መንደር ናት። አንድ ቀን በጌታ ቁጣ ትፈርሳለች። የቱንም ያክል የሚያማምሩ ነገሮች በምድራችን ላይ ቢኖሩ፣ የቱንም ያክል የሰው ጥበብ አስደማሚና አስገራሚ ቢሆን፣ የቱንም ያክል የሀብት ብዛት ቢኖር፣ የቱንም ያክል የሚያማምሩ መልካቸው ውብ የሆኑ ሰዎች በዚች ምድር ላይ ቢኖሩ፣ የቱንም ያክል የማይሸነፉ የሚመስሉ ኃያላን መንግስታት ቢኖሩ፣ እውነት እላችኋለሁ የጌታ ቀን ሲቀርብ ዓለም እንደ መንደር ናት፣ ትፈርሳለች። የሚበልጥ ሰርቶልናል፣ ትልቅ ከተማ አዘጋጅቶልናል፣ መግቢያ ቦታ ሰርቶልናል። በደሙ የተዋጀን በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሞትና ትንሣኤ ልጅነትን ያገኘን የማዳኑ ጸጋ ገንዘባችን የሆነ ለእኛ ከዚች ዓለም የሚበልጥ ሌላ ሀገር፣ ሌላ ትልቅ ከተማ ተሰርቶልናል። እነዚያ የታሰሩት በመንደር ውስጥ ነው። መንደር የዚህ ዓለም፣ መንደር የዚህ ጊዜያዊ ነገር፣ መንደር አሁን ያለንባት ዓለም ምሳሌ ነው። በብዙ ትምህርት ውስጥ ያነሳሁትን አንድ ምሳሌ ደግሜ ላነሳላችሁ እወዳለሁ። ብዙዎቻችሁ ብዙ ጊዜ ሰምታችሁት ሊሆን ይችላል። የአብርሃም ታሪክ ያስደምማል። አብርሃም ዕብራውያን ላይ ቅዱስ ጳውሎስ ሲገልጠው ቤት ሰርቶ አያውቅም ይላል። በድንኳን ነው የኖረው ይላል። መስራት ስለማይችል ነው ወይ? አብርሃም አሽከሮች፣ ገረዶች፣ ሀብት የሞላ በረት የሞላ ላሞች፣ ጋጣውን የሚያጣብቡ በጎች እያሉት፣ ነገር ግን ወገኖች እንደ ስደተኛ ኖረ ይላል። እንደ መጻተኛ ኖረ ይላል። እሱ ብቻ አይደለም፣ ተዝናንቶ መኖር ቢገባው እንደ አብርሃም ተዝናንቶ የሚኖር የለም። ነገር ግን ገብቶ እንደሚወጣ እንግዳ፣ ሰው ቤት አድሮ እንደሚሄድ እንግዳ ኖረ ይላል። ተመልከቱ፣ በድንኳን ኖረ፣ እንደ መጻተኛ ኖረ። ሰው ቤት ሄዶ ነገ ጠዋት እንደሚወጣ ቤቱ የእርሱ እንዳልሆነ በእንግድነት እንደመጣ ሰው ኖረ ይላል። በጣም የሚገርም ነገር ነው። እንግዳው ቤት ሰርቶ አደለም፣ በእንጨት አደለም፣ በሳር በእንቁ ቤት ሰርቶ መኖር ቢገባ አብርሃም ባለጸጋ ነው። እግዚአብሔር የባረከው ሰው ነው። በመታዘዙ ምክንያት፣ በእምነቱ ምክንያት
እንኳን እሱን ቀርቶ ከሱ ጋራ ያሉት በአብርሃም ምክንያት እነ ሎጥ ሁሉ ተባርከዋል። ነገር ግን አላደረገውም፣ በድንኳን ኖረ፣ ድንኳን እየተከለ እየነቀለ። ለምን? ይቺ ዓለም አሁን ያለባት ሀገር የምታልፍና የምትበልጠውን ከተማ ይጠብቅ ነበር ነው የሚለው። እግዚአብሔር መንፈስ ቅዱስ ይግለጥላችሁ። የሚበልጥ ነገር አለ፣ የሚበልጥ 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 ከተማ ነበረ። በልቡ ያያት፣ በመንፈሱ የተረዳት፣ እግዚአብሔር ያሳየው የምትበልጠውን ከተማ ይጠብቅ ነበር። ስለዚህ ኑሮው በድንኳን ነቅሎ እንደሚሄድ ነገ ወደ ሀገሩ እንደሚገባ ሰው በድንኳን ኖረ ይላል። ወገኖቼ ያለንበት የአሁኑ ኑሯችን የቱንም ያክል እጃችን የሞላ ነገር ቢኖር፣ የቱንም ያክል ክብር ቢኖረን፣ ወይም ደግሞ የቱንም ያክል በሽተኞችም ብንሆን ድሆችም ብንሆን ብቻ የእግዚአብሔር እንሁን እንጂ በድህነት ለዘላለም አንኖርም። ሀብታሞችም ቢሆን ብንሆን ተከትሎን የሚሄድ ነገር የለም። ጤነኞች ብንሆን በሽተኞች ብንሆን ይህ ዓለም ያልፋል፣ በጌታ ትኩሳት ይቀልጣል፣ ሌላ ሀገር ተሰርቶልናል። ይህ ዓለም የድንኳን ኑሮ ነው። እንደ መጻተኛ ኖረ። እንደውም አንድ ምሳሌ ስለ መጻተኛ ነግሬያቸዋል። አሁን ብዙ ሰው እኔ ኪስ ውስጥ የአሜሪካን ፓስፖርት አለ እና ወረቀቱ የሚለኝ ቀሲስ ደረጀ ስዩም አሜሪካዊ ነው ይለኛል። ትውልደ ኢትዮጵያዊ አሜሪካዊ ነው ይለኛል። ወረቀቱ እንዲህ ይበለኝ እንጂ ልቤ ግን ምን ይላል መሰላችሁ? ሀገር አለህ ይለኛል። አገርህ ኢትዮጵያ ናት ይለኛል። አዎ ምንም ቢመችህም አሜሪካን ሀገር የተነጠፈ ላይ ብትተኛ በንጹህ ብትኖር እንክብካቤው የተሻለ ቢሆንም ነገር ግን ሀገር አለህ። ልቤ ግን እሺ ብሎ አይቀበልም። ያኛው አገሬን ያስባል፣ ቦታዬን አስባለሁ። እንዲህ አስቡ ነው። እንደ መጻተኛ ኑሩ ማለት በዚህ ዓለም ቢመቻችሁም ቢደላችሁም ቢከፋችሁም የሆነ ነገር ብትሆኑም ነገር ግን ልባችሁ አይቀበለው። ለምን? መንደር ናት ይቺ ዓለም። ሀገር አለ፣ የላቀ ሀገር አለ፣ የተሻለ ሀገር አለ፣ የበለጠ ሀገር አለ። ክርስቶስ በደሙ ሲዋጀን መከራ ሲቀበልልን የእኛ ስራ ሳይሆን የእሱ ጸጋ ሲያጸድቀን፣ ወገኖች በነፃ እንዲሁ ሲያድነን ምንድን ነው የሰራልን? የምንገባበት ሀገር አዘጋጅቶልን ነው። እና ያቺ መንደር ምንድናት ያላችሁ እንደሆነ የመንደሯ ምሳሌ የዚህ ዓለም ምሳሌ ናት። እና እቺ ዓለም እንደምታልፍ አብረን እንድንገነዘበው ከኛ ህይወት ጋር እንድናያይዘው ስለፈለግኩ ነው። ምን ይላል መጽሐፍ ቅዱስ ለዚህ ማረጋገጫ ሲሰጠን? በአንደኛ ቆሮንቶስ ምዕራፍ 2 ከቁጥር 9 እስከ 10 እንዲህ ይላል። አይን ያላየው በደንብ ስሙ። ዳውን ታውናዎቻችንን አይን አይቶታል። የዚህ ዓለም ሰዎች የተጠበቡበትን ህንፃዎቻችን፣ ትልልቅ ደስ የሚሉ ከተሞች የሚባሉትን የዓለም ከተሞች አይን አይቶታል። ለእኛ የተዘጋጀው የሚበልጠው ከተማ ይቺ ድንኳን የሆነች አስደማሚ ብትባልም የምታልፈው ሀገር ስታልፍ ግን እግዚአብሔር የሰራልንን ምን ይላል? አይን ያላየው ጆሮም ያልሰማው በሰው ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው ተብሎ እንደተጻፈ እንዲህ እንናገራለን። ተመልከቱ፣ ያቺ ሀገር ምንድን ናት? አይን ያላየው ጆሮ ያልሰማው የዚህ ዓለም ጠቢባን ያልተጠበቡባት የዚህ ዓለም መሐንዲሶች የማያውቋት እግዚአብሔር የሰራት ተብሎ እንደተጻፈ እንዲህ እንናገራለን። መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራልና ለእኛም እግዚአብሔር በመንፈሱ ገለጠልን። እናንተ የእግዚአብሔር ልጆች ይቺ ሀገር በልባችሁ ተገልጣላችኋለች። እሷን ካየን እዚህ አንንደፋደፍም። እሷን ካየን ንስሐ ለመግባት አንፈራም። እሷን ካየን ስጋውን ለመብላት ደሙን ለመጠጣት አንፈራም። ቅዱስ ጳውሎስ አሁን ደፍሮ የሚናገረው ምንድን ነው? በመንፈሱ ገለጠልን ነው የሚለው። ጳውሎስ የተቀበለው መንፈስ እናንተም የተቀበላችሁት መንፈስ አንድ ነው። እንዴት ላቀ? እሱ ለእግዚአብሔር ቅርብ ስለሆነ ያቀረበውን እግዚአብሔርን እሱም ቀረበ፣ አገለገለው፣ ታማኝ ሆነለት። ስለዚህ ልቡ ያችን ሀገር አየ። ያችን ሀገር ካየን ወገኖች እዚህ የሚጎትተን ነገር የለም። ስለዚህ ምንድን ነው ያለው? መንፈስም የእግዚአብሔርን ጥልቅ ነገር እንኳን ሳይቀር ሁሉን ይመረምራል ይላል። የቱ መንፈስ? የተጋራ ነው። በአርባና በሰማንያ የታተምንበት ቅዱስ መንፈስ። ደስ ይበላችሁ፣ ሰው ብቻ አይደለንም እኛ። ከመንፈስና ከውሃ ስንወለድ የእግዚአብሔር መለኮታዊ ባህሪ ተካፋዮች ነው የሆነው። እግዚአብሔር ይመስገን። የልጁ መንፈስ በእኛ ውስጥ አለ።
ክፉና ደጉን የምንለይበት የምናውቅበት መንፈስ ቅዱስ ተቀብለናል። መፈልጉት፣ ጸልዩ፣ እመኑ። መንፈስ ቅዱስን ስለመቀበላችሁ ስናምነው እግዚአብሔር እንደሚል በቃሉ ስንኖር ያ መንፈስ ስለዛች ሀገር ያስተምረናል። ሰው ከሚያስተምረን በላይ ያስተምረናል መንፈስ ቅዱስ። እውነትን እንድናቅ ያደርገናል። ስለዚህ ምን ይሆናል? ውድድር ውስጥ ስንገባ ይቻለም አትበልጥብንም። ዋጋ ከፍለን ያቺን ሀገር እንወርሳለን። ለእግዚአብሔር ለመሆን አያቅተንም። ስለዚህ ወገኖቼ ይሄን ልላችሁ ነው የምፈልገው። እንግዲህ መንደር ውስጥ አህዮችን ሰርቆ ያሰረው ሰው ምሳሌና አህዮቹ ምሳሌ፣ አህዮቹን የሰረቀው ያ ሰው ሌባ ነው። በምንም መንገድ ሌባ ነው። የእሱ ያልሆኑትን አህዮች ነው ያሰረው። ያሰረው መንደር ውስጥ ነው። መተርጉማን ምን ይላሉ? ሰውየውን የዲያብሎስ ምሳሌ ነው ይላሉ። የተሰረቁት ደግሞ አዳምና ልጆቹ ናቸው። ልክ አህያይቱና ውርንጫይቱ እንደታሰሩ አዳምና ልጆቹ፣ የአዳምና የሔዋን ልጆች ከአዳምና ሔዋን ጋር እንደታሰሩ የእሱ ምሳሌ ናቸው ይላል። ዲያብሎስን መጽሐፍ ቅዱስ በዮሐንስ ወንጌል ምዕራፍ 10 ላይ ሌባ ይለዋል። ሌባ የራሱ ያልሆነውን የሚሰርቅ አጭበርባሪ ነው። ዲያብሎስ ሌባ ነው። እግዚአብሔር ይገስጸው። ተሰርቀን ነበር፣ ተወስደን ነበር። እኛ የእግዚአብሔር ነን። ንብረትነታችን የእግዚአብሔር ነው። በመልኩ በምሳሌው በአርአያው የፈጠረን ጌታችን ነው። ነገር ግን ከዚያ ውበት እንድንቆሽሽ፣ ከዚያ ስልጣን እንድንጎድል፣ ከእግዚአብሔር ልጅነት ክብር እንድናንስ ዲያብሎስ አጭበርብሮ ሰረቀን፣ ወሰደን፣ አሰረን። አዎ መስረቅ ብቻ አይደለም፣ አሰረን ወገኖች። እንዳንንቀሳቀስ አሰረን። ደግ እንዳንሰራ አሰረን። አንደበታችን በጎ እንዳይናገር አሰረን። ህሊናችን በጎ እንዳያስብ አሰረን። ዛሬም በዓለማችን ብዙ የታሰሩ ሰዎች አሉ። መፈታት መጥቶ ሳለ፣ የእግዚአብሔር ኤፍታ በምድር ላይ ሰፍኖ ሳለ፣ ነፃነት ከክርስቶስ ተሰጥቶን ሳለ ዛሬም ታስረው የሚንቀሳቀሱ ብዙ አሉ። እነዚህ የታሰሩ ሰዎች ናቸው። የምድር ሁከት፣ የሰው ልጅ ችግር፣ የሰው ልጅ መከራ የሚሆኑት እነዚህ በዲያብሎስ የታሰሩ የእሱን ሀሳብ የሚያስፈጽሙ ታስረው የሚሰሩ ናቸው። እግዚአብሔር ግን ዓለምን ፈቷታል። አስገድዶ ግን አይገዛም። መድኃኒት በምድር ማዕከል ተተክሏል። ክብር ለጌታችን ይሁን፣ ለአምላካችን ይሁን። መድኃኒት ከሰማይ መጥቷል። እሱም ኢየሱስ ክርስቶስ ይባላል፣ መድኃኔዓለም። ነገር ግን ይሄን መድኃኒት ለበሽታችን ወይም ለህመማችን የእኛ አድርገን ካልያዝ ነው እየታመምን እንደታሰርን እንኖራለን። ስለዚህ የታሰሩት እነዚያ አህያይቱና ውርንጫዋ የሰው ልጆች ምሳሌ ነበሩ የሚል ትርጉም አለው። በዚህ መሰረት እንግዲህ ምንድን ነው ያለው ጌታ? ፈታችሁ አምጡልኝ። እነዚህን የታሰሩትን ፈታችሁ አምጡልኝ። በምን ስልጣን ነው ፈተው የሚያመጡት? በምን ስልጣን? እነዚህ ተልከው ነው የሄዱት? የባህሪያቸው የሆነ ስልጣን የላቸውም፣ ግን የላካቸው አለ። ምን በሉ አለ? ባለቤታቸው ባለ ንብረቱ ይፈልጋቸዋል በሉት። ያን ጊዜ ፈቶ ይለቃል። ወገኖቼ እግዚአብሔርን ስም ይዞ የወጣ መፍታት ይችላል ከዓለም እስራት። አዎ ስልጣን አለ። ዛሬ ፈታችሁ አምጡልኝ። ስልጣን በመጀመሪያ የእኛ የራሳችን ስልጣን የተመለሰልንን ሰው በሚኖርበት በሚያልፍበት የክርስትና ኑሮ ህይወት ድል ነሺ ክርስቲያን ለመሆን የሚችልበት በመጀመሪያው መንገድ ከኃጢአት ውጤት ከሞት በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ የመስቀል መስዋዕት የተከፈለውን ዋጋ አምነን በመጠመቅ መንገዱ ይጀመራል። ያ የነፃነት መንገድ ነው። ያ የድል መንገድ ነው። ያ የጽድቅ መንገድ ነው። በጥምቀት ስንጠመቅ ሞቱን በሚመስል ሞት ከእሱ ጋር በመስቀል መተባበራችንን አምነን የመሞታችንን ለአዳማዊ ጠባይ የመሞታችንን ለቀደመው እስራት ከዚያ በዚያ በኩል መፈታታችንን ያጣነውን ስልጣን እንደገና በኢየሱስ ክርስቶስ ማግኘታችንን ስናምን ዛሬ ባለስልጣን ነን። እንደ ባለስልጣን ልጆች ነው የምንመላለሰው። ዲያብሎስ በእኛ ላይ ዕጣ ፈንታ የለውም፣ እኛ ወደን ፈቅደን ራሳችን ካልሰጠን በስተቀር በጭራሽ ስልጣን የለው። አዎ ስልጣኑ ተገፏል። ከዚህ አንጻር ስናየው ሌላው መንገድ የካህናት ስልጣን፣ የቤተ ክርስቲያን ስልጣን ደግሞ አለ። የካህናት ስልጣን የታሰሩትን እንደ ተላከ ሰው ሄደው ፈተው ወደ እግዚአብሔር ጉባኤ ይጨምራሉ፣ ወደ ቤተ ክርስቲያን ማህበር ያመጣሉ።
ስልጣን አለ በካህናት ላይ። ቤተክርስቲያን ስልጣን አላት። ስልጣን አላት ቤተክርስቲያን። ትፈታለች ቤተክርስቲያን። ከዳብሎስ እስራት፣ ከዓለም መከራ፣ ከሞት ሕይወት ነፃ ማውጫው መንገድ የቤተክርስቲያን ስልጣን ነው። ፈትታችሁ አምጡልኝ አለ። ሄዳችሁ ፈትታችሁ አምጡልኝ። በምን? ጌታቸው ይፈልጋቸዋል። ባለቤታቸው ይፈልጋቸዋል። ሰሪያቸው ይፈልጋቸዋል። ፈጣሪያቸው ይፈልጋቸዋል ብላችሁ ሂዳችሁ ፈትታችሁ አምጡ አላቸው። በዚህ ስልጣን ተልከው ይሄዱ እንደተባሉት ያደረጉ እነዚያ ሁለቱ ወገኖቼ ፈተው አመጡለት። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በወንጌል ላይ ስልጣን በሰማይና በምድር ተሰጠኝ ብሎ ይናገራል። ስልጣን ያልነበረው ነገር ግን ከስጋዌ ወራት በኋላ ስልጣን አገኘ ማለት አይደለም። ሰውን የወከለበትን የስጋዌ ዘመን ይናገራል። ሰውን የወከለበት ምክንያቱም ጌታ እከብራኤል ክቡር ነው፣ እጸድቃኤል ጻድቅ ነው፣ እነግሳኤል ንጉሥ ነው፣ ቅድመ ዓለም የነበረ ነው፣ ማዕከለ ዘመን ያለ ነው፣ ዓለምን አሳልፎ የሚኖር አልፋ ኦሜጋ ነው። ክብር ለእርሱ ይሁንለት። ነገር ግን ሰውን ለማዳን በሰው ሥጋ ስለተገለጠ በተዋሂዶ ስለተገለጠ ስልጣን ተሰጠኝ ብሎ ሲል ሰውን ወክሎ አዳምን ወክሎ ነው የሚናገረው። መሲሐዊ ቃል ነው። ለምን? የአዳም ስልጣን ተገፎ ነበር። የአዳም ስልጣን ተወስዶ ነበር። የልጅነት ክብር አጥተን ነበር፣ አዳም ስንል ሁላችን። ስለዚህ ስልጣን በሰማይና በምድር ተሰጠኝ አለ። ይሄን ካለ በኋላ ጌታ ያን ተሰጠኝ ያለውን ስልጣን ወደ ሰማይ ሲያርግ ጠቅልሎ ይዞት አይደለም የሄደው፣ ለሰው ልጆች ለሰው ሰጥቶት ሄደ። ሰጠን። እንደ ደረጃችሁ ስልጣን አላችሁ። ምዕመን በመሆን የልጅነት ስልጣን አለ። ካህን በመሆን ደግሞ ወገኖቼ የላቀውን የእግዚአብሔርን ስራ ለመስራት ደግሞ የበለጠ ስልጣን አለ። ስለዚህ በስልጣን የተላከ ሰጪውን ያወቀ ስልጣን ስጦታ መሆኑን አውቆ በአግባቡ የተጠቀመ ወገኖቼ ለሁል ጊዜ ለእግዚአብሔር የሚጠቅም ይሆናል። በዓለሙ እንኳን ብትሄዱ የተሰጠውን ስልጣን ያባከነ ይሻራል፣ ይሻራል፣ ይቀማል፣ ይወሰድበታል። ስለዚህ የተሰጠንን ስልጣን እንደ ልጅነት እንዴት ታውታላችሁ? የእግዚአብሔር ልጆች ነን ስንባል የእግዚአብሔር ልጆች የመሆናችሁን ስልጣን እንዴት ታውታላችሁ? ትልቅ ስልጣን ነው። ትልቅ የገዥነት ስልጣን ነው። ዲያብሎስን ማሰሪያ ነው። ወገኖቼ አባታችን ሆይ ብሎ እኮ ከቤት መውጣት ቀላል ነገር እንዳይመስላችሁ። አባታችን ሆይ ስንል ደካማ አባት፣ ዛሬ ሀብታም ነገ የሚደኸይ፣ ዛሬ ያለ ነገ የማይኖር፣ ዛሬ ጤነኛ ነገ የሚታመም አባት አይደለም። ሁሉ የእርሱ የሆነ ኤልሻዳይ፣ ባህር የሚከፍል፣ እሳት የሚያጠፋ፣ በምድረ በዳ ዘመድ የሚሆን፣ ሰው በማይገኝበት የሚገኝ አባታችን ሆይ ብለን ስንወጣ የምንጓደድበት አባት፣ የምንኮራበት አባት፣ የሚያሻግር አባት፣ የሚያሳልፍ አባት። ይሄ አባታችን ሆይ ያልንበት ቃሉ ስልጣን ነው፣ ስልጣን ነው። ይሄን ለማለት በክርስቶስ ማዳን ማመን የሥላሴን ልጅነት ማግኘት ይጠይቃል። ዝም ብሎ አይባልም። ስልጣን ነው፣ ስልጣን ነው። ይሄ ስልጣን ወገኖቼ የሚጋርድ ነው፣ የሚሸፍን ነው፣ የሚያወጣ ነው፣ የሚያስገባ ነው፣ የሚባርክ ስልጣን ነው። ያለ ሰቀቀን የምንውልበት ስልጣን ነው። ብቸኝነት እንዳይሰማን የሚያደርገን ስልጣን ነው። ፍርሃት እንዳያጨማድደን፣ የዚች ዓለም ክፉ ሐሳብ እንዳይቀርበን፣ የእግዚአብሔር ሁነንና ሁነን ውለን እንድናድር የሚያደርገን ስልጣን ነው። ስለዚህ ይሄ ስልጣን በልጅነትም ክርስቲያን በመሆንም የተሰጠ ስልጣን ነው። ሌላው ስልጣን ግን ደግሞ የክህነት ስልጣን ነው። ፈቶ ማምጣት። እግዚአብሔር ይርዳን። ፈቶ ማምጣት ዓለም ካሰረችው ያሰረችውን ሰው ዓለም የቀማችውን ሰው ንብረትነቱ የእግዚአብሔር የሆነውን ይዛ ጨምድዳ በጥቅም በዓለም በክፋት የያዘችውን ፈቶ ማምጣት፣ ፈቶ ማምጣት። ፈትታችሁ አምጡልኝ። ፈተው አመጡለት፣ ፈተው አመጡለት። ፈተን ለጌታ እንድናመጣለት፣ ፈተን መስዋዕት እንድናቀርብለት እግዚአብሔር ይርዳን ወገኖቼ። ስለዚህ ይሄንን ነው በዚህ ምሳሌነት የምንመለከተው። ሁለተኛው ጌታ በአህያይቱ ተቀምጦ ወደ ኢየሩሳሌም ገባ። ትንቢት የተነገረ ትንቢት ነበረ። እያንዳንዷ ጌታ የረገጣት መሬት
የዋላት ሁሉ ያደረጋት ድርጊት ሁሉ ከድነታችን ጋር የተገናኘ አስቀድሞ የተነገረ ነው። ወንጌልን ሐዲስ ኪዳንን እውነት የሚያደርገው ከኋላ የሚጠቀስለት የተመጣ ስላለው ነው። ለዚህ ነው ብሉይንና ሐዲስን ምን ይዘው መርገፍ አለ ከጀርባ ጥላ የሆነ ነገር አለ። ዛሬ የምንኖረው ህይወት ጌታችን በመስቀል የከፈለልን ነገር የሐዲስ ኪዳን ህይወት እንደሚሆን አስቀድሞ እግዚአብሔር ተናግሯል። ወደ ኋላ ሄዳችሁ የመጽሐፍ ቅዱስን ብታጠኑት እግዚአብሔር ስለ ፍጥረት ከተናገረው ይልቅ እንግዲህ ስለ ፍጥረት ወገኖች በጣም ሰፊ ነው ቢጻፍ መጽሐፍ አይበቃው። ነገር ግን አይታችሁ ከሆነ ስለ ፍጥረትን ከተናገረበት የሙሴ መጻሕፍት በኋላ ያሉትን በሙሉ ስታዩ ከሰው መዳን ጋር የተያያዙ ናቸው። ትልቁ የእግዚአብሔር ዓላማው የነበረው የጠፋውን ሰው አግኝቶ የራሱ ማድረግ የመዳናችን ነገር በእግዚአብሔር ፊት በጣም ትልቅ ነገር ነበር። ስለዚህ ስለ መዳናችን ነው ብዙ ምሳሌ መዝሙሩ ቅኔው እያንዳንዱ ነገር ስታዩት ከፍጥረት መጽሐፍ በላይ ስለኛ መዳን እግዚአብሔር የተናገረበት በጣም ገስፎና በልጦ ይታያል በመጽሐፍ ቅዱስ። ስለዚህ ይሄም ዛሬ ጌታችን ወደ ኢየሩሳሌም ከተማ የገባበት መቅደሱን ያጸዳበት ህሙማንን የፈወሰበት ታሪክ አስቀድሞ በትንቢት ቃል ተጽፏል። በተለይ በዘካርያስ ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ እንዲህ ይላል፣ አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ። ወንጌሉ መሐልም ቅድም አንብበናል፣ እዛ ማጣቀሻ ሆኖ ተቀምጧል። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ፣ እነሆ ንጉሥሽ ጻድቅና አዳኝ ሆኖ ትሁትም ሆኖ በአህያይቱም ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል። አዎ ፈጣሪ ዓለማት ጌታችን አምላካችን ኢየሱስ ክርስቶስ ሰማይና ምድር የማይችሉት የጌቶች ጌታ፣ ነገር ግን በትህትና በአህያ ውርንጫ ተቀምጦ ወደ አንቺ ይመጣል። ትሁቱ ጌታ የዋሁ ጌታ፣ ለአብነት ለአርያነት ጭምር የመጣ ጌታ፣ ከማዳናችን ትልቁ ቁም ነገር ሆኖ ነገር ግን እሱ የኖረውን ትህትና እሱ የተመላለሰበትን ነገር ከኔ ተማሩ እንዳለ ከኔ ተማሩ። ማን ነው አርያያችሁ? እናንተ የእግዚአብሔር ልጆች ማንን ነው ምሳሌያችሁ የምታደርጉት? እኛ እርስ በርሳችን ነው የምንፎካከረው። ነገር ግን የኛ ትልቁ አስተማሪና አርያ ኢየሱስ ክርስቶስ ነው። አዎ አምላካችን ነው፣ መድኃኒዓለም ነው። ከኔ ተማሩ ያለ ጌታ በትህትና በየዋህነት በአህያ ውርንጫ ተቀምጦ አዎ ፈጣሪ ዓለማት ሁሉ የእርሱ የሆነ በእሳት መንኮራኩር የሚመላለስ እሳት ልብሱ የሆነ አርባይቱ እንስሳ የሚሸከሙት የመላእክት ጌታና ፈጣሪ፣ ነገር ግን ዝቅ ብሎ በአህያ ውርንጫ በግልግሊቱ ተቀምጦ ወደ ኢየሩሳሌም ከተማ ገባ። ለምን ቢሉ ይሄም ራሱን የቻለ ትርጉም አለው። የእስራኤል ነገስታት በጦርነት ወቅት፣ በችግር ወቅት፣ በውጊያ ወቅት በፈረስ ተቀምጠው በኢየሩሳሌም ከተማ ይታዩ ነበር። አገር ሰላም ሲሆን፣ ጦርነት ሲበርድ ሰላም ነው ሲሉ ደግሞ በአህያ ተቀምጠው በኢየሩሳሌም ይታያሉ። በፈረስ ጠላት ማባረር ይቻላል፣ ጠላት አለ ማለት ነው። የጠላት ዘመን ነው ማለት ነው። የውጊያ ዘመን ነው ማለት ነው። በአህያ ግን ሲቀመጡ አህያ ሮጣ እንደማታመልጥ ሰላም ነው፣ የሰላም ጊዜ ነው ሲሉ ነው። ጌታችንም አንድም በአህያ ውርንጫ ተቀምጦ ወደ ኢየሩሳሌም ከተማ የገባ ሰላም መጣ ሲል ነው። እናንተ እግዚአብሔር ልጆች ሰላም አላችሁ? የክርስቶስ ሰላም፣ በሁኔታዎች የማይደፈርስ ሰላም፣ አንድ ቀን የሚሞላ ሌላ ጊዜ የሚጎል ሳይሆን፣ አዎ ሰማይ መጅ ቢሆን ምድር ወፍጮ ቢሆን ሁልጊዜ ሰላም። በጌታ ደስ ይበላችሁ፣ ደግሜ ላለው ደስ ይበላችሁ እንዳለ ቅዱስ ጳውሎስ፣ ሁልጊዜ የማይጎድል ሁሌ ሙሉ የሆነ የጌታ ሰላም። ምክንያቱም አዲስ ኪዳን ሰላም ሊሰጠን ልባችን ሊያሳርፍ ነው። ስለ በላን የምንደሰት፣ ስላለን የምንደሰት፣ ጤነኞች ስለሆን የምንደሰት ሳይሆን በቅራኔ ሁሉ ውስጥ ሰላም፣ የጌታ ሰላም ልባችንን ሲይዝ እንደዚህ ነን። ምክንያቱም አካባቢያችን ጦርነት ነው፣ ዙሪያችን ውጊያ ነው። ይሄ ባፍ ያለውን ጦርነት አለ የሰይጣን ውጊያ ነው የምላችሁ። ችግር ነው፣ ሽብር ነው። ልባችን ግን በእምነት ምን ይላል? ያርፋል። ለምን? ክርስቶስ እኛ ውስጥ ነዋ። የሰላም ጌታ ገባ።
በኢየሩሳሌም ልባችን ውስጥ ገባ። በከተማ ህይወታችን ውስጥ እግዚአብሔር ገብቷል። ክርስትና ካላሳረፈን ምንም አያሳርፋችሁም ወገኖች። በደንብ ስሙኝ። ክርስትና ካላሳረፈን ገንዘብ አያሳርፈንም። ቤት ስላለን አናርፍም። እዚህም ሀገር እዛም ሀገር ስላለን አናርፍም። ስለተማርን አናርፍም። መደገፊያ ሊሆኑ ይችላሉ። መማር ጥሩ ነው፣ ገንዘብም ጥሩ ነው። ነገር ግን እረፍት ከጌታ ነው፣ ከሰማይ ነው የሚመጣ፣ ውስጥን ልብን የሚያሳርፍ። ይሄ ደግሞ በንስሐ ነው የሚገኘው። አዎ ይሄ እረፍት ዝም ብሎ አይመጣም። ቃሉን በማወቅ ነው የሚገኘው፣ ጸጋውን በማመን ነው የሚገኘው። አዎ እግዚአብሔር ይርዳን፣ እግዚአብሔር ይርዳን ወገኖች። ጸጋ ሲባል እንዴት እንደምታዩት አላውቅም። በመጽሐፍ ቅዱስ የሳውል ዘመን አብቅቶ የዳዊት ዘመን ሲመጣ ዳዊት በቤተ መንግስቱ ከተቀመጠ በኋላ የሳውል ንግስና አብቅቶ እግዚአብሔር መንግስትን ከሳውል ቤት ቀምቶ ለዳዊት ቤት ሲሰጥ ዳዊት አንድ ነገር አሰበ። ሲያሳድደው የነበረው ንጉስ ሳውል ዳዊትን ሲያሳድደው ነበርና ሲያሳድደው የነበረው ንጉስ ዘመን አብቅቶ ዳዊት ባለስልጣን በሆነ ጊዜ እንዲህ ብሎ የቅርብ ሰዎቹን ጠየቀ። ከሳኦል ቤት ከቀደመው ንጉስ ቤት የተረፈ ሰው ይኖር ይሆንን ብሎ ጠየቀ። በዚህ ጊዜ ማኔቦስቴ የሚባል ሰው በልጅነቱ የሳኦል የልጅ ልጅ ነውና የሳኦል የልጅ ልጁ ነውና ማኔቦስቴ የሚባለው ይሄ ሰው በልጅነቱ ሞግዚት ጥላው ሽባ ሆኗል። ሽባ ሆኖ በእስራኤል ሽባ የሆኑ አካለ ስንኩል የሆኑ ለምጻም የሆኑ ተሰብስበው የሚቀመጡበት የድሆች ሰፈር አለ። አንዳንድ ሰዎች እየሄዱ ፍርፋሪ ይጥሉላቸዋል እና ምን አሉት? ይሄ ማኒቦስቴ የተባለው የሳውል ዝርያ በዚህ በተጣለ መንደር ውስጥ ይኖራል ብለው ለዳዊት ነገሩት። ዳዊት ሂዳችሁ አምጡልኝ አለ ይሄን ሰው። ሂዳችሁ አምጡልኝ። አመጡት። ካመጡት በኋላ አንዳንዴ ግርም ይለኛል ይሄን መጽሐፍ ቅዱስ ክፍል ሳጠና የንጉስ ማዕድ ምን ይመስል ይሆን ብዬ አስባለሁ። ምክንያቱም የንጉስ ማዕድ አይቼ ስለማላቅ። የግብር አዳራሽ የሚባል ነበረ በድሮ በነገስታቱ በዘመን፣ ግን እኛ አልደረስንበትም እና አናውቀውም የንጉስ ማዕድ ምን እንደሚመስል። ግን በህሊናዬ ሳልኩት ምን ብዬ ንጉሱ ዳዊት መሀል ላይ ተቀምጦ ከጠቢባን ሁሉ ጠቢብ የተባለው ሶሎሞን በቀኙ ተቀምጦ፣ ወገኖቼ በሌላ በኩል ምንድነው አቤሴሎም በውበቱ የሚያምር አቤሴሎም የጸጉሩ ጉንጉን ብቻ ሌላ ነው የሚባልለት ልጁ በአንድ በኩል ተቀምጦ፣ ትዕማር የምትባለው ቆንጆ በውበቷ ወንድሟን ጭምር ያማለለች ቆንጆ የንጉስ ልጅ ተቀምጣ፣ ልክ እነሱ መካከል አምጥቶ ያንን ሜዳ ላይ የተጣለ በድሆች መንደር የሚኖር ሞቱን የሚጠባበቅ የሚበላው የሌለው የሚለብሰው የሌለው ማኔቦስቴን አምጥቶ በንጉስ ማዕድ ላይ አስቀመጠው። ስለሚገባው አይደለም፣ የሚገባው ለዳዊት ልጆች ነው፣ ለንጉሳኑ ቤተሰብ ነው። የማይገባውን አምጥቶ ግን ወገኖቼ በንጉስ ወንበር ላይ አስቀመጠው። ይሄን ምን ትሉታላችሁ? ጸጋ እንዲሁ የተሰጠ ስጦታ። ልክ እኛም ከተዋረድንበት ከወደቅንበት ከሞትንበት ልጆቹ መሆን የማይገባንን እኛን በንጉስ ዙፋን በንጉስ ሀገር በንጉስ ማዕድ አሳተፈን፣ በክርስቶስ ማዕድ አሳተፈን። ቤተ ክርስቲያን ቤተ መንግስት ናት። የንጉሱን ማዕድ ስጋውን እንድንበላ ደሙን እንድንጠጣ አደረገን። ስለሰራን አይደለም፣ ጻድቅ ስለሆንን አይደለም፣ በጎ ስለሆነ አይደለም፣ በጸጋው። ክብር ለእግዚአብሔር ይሁን። ስለዚህ ወገኖቼ ምን ልላችሁ ፈልጌ ነው? ይሄ ጸጋ ነው ሰላማችን። ይሄን ስናቀው ይሄን ስንረዳው ልባችን ሰላም ይሞላዋልና ሰላም ነው አለን። በአጋጣሚው ጌታ በአህያ ውርንጫ ተቀምጦ ወደ ኢየሩሳሌም ሲገባ ሰላም ነው፣ በቃ ሰላም ይሆንላችኋል። ከኃጢአት የተነሳ ድንጋጤ፣ ከሞት ፍርሃት የተነሳ ያለ ሽብራችሁ፣
በኢየሱስ ክርስቶስ ሰላም ተቀየረ። ሰላም ነው። ሰላም ወደ ቤታችሁ ይግባ። እናንተ አሁን የምትሰሙኝ የክርስቶስ ሰላም ውስጥ የሚያሳርፍ ሰላም፣ ሰላም በልጆቻችሁ ላይ ይሁን፣ ሰላም በቤታችሁ ላይ ይሁን፣ ሰላም በሀገራችን ላይ ይሁን። ዝም በል ጸጥ በል የሚል መንፈስ ይላክልን። የሚረብሸንን ልባችን ውስጥ ምንም ሳይጎል የጎደለ እንዲመስለን፣ ምንም ሳያንስ ያነሰ የሚመስለን ወገኖቼ፣ እዚህና እዚህ እያሰብን እንድንጨነቅ የሚያደርገንን የዚህን ዓለም ሰላም ማሳጣት እግዚአብሔር ልባችን ውስጥ ገብቶ ልጄ ሆይ ሰላም ይሁንልህ፣ ልጄ ሆይ ሰላም ይሁንልሽ ይበለን። እሱ ከገባ ሁከት የለም። እሱ ከገባ እግዚአብሔር ካለ ሽብር የለም። ሰላም እንሆናለን ልላችሁ ነው። ሶስተኛው ቁጥር 7 ላይ አህያይቱንና ውርንጫዋን አመጡለት፣ ልብሳቸውን በእርሱ ላይ ጫኑ፣ ተቀመጠባቸውም። ሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ ያነጠፉ፣ ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። ሆሣዕና በአርያም በእግዚአብሔር ስም የሚመጣ የተባረከ ነው እያሉ ይዘምሩ ነበር። ተመልከቱ እንግዲህ አህያ ተከብራ አታውቅም። ከራሷ የሆነ ክብር የላትም ይቺ አህያ። አህያ በተለይ በእኛ ሀገር በቃ የሆነ ስልቻ መጫኛ ነው የምትፈለገው። አህያ በቅጡ እንኳን በኮርቻ ተጭና አትጋለብም። ተራ ነገር ተደርጋ ነው፣ በዱላ ነው የምትነረተው። እንዳውም ይሄ አህያ ይባላል። አንዳንድ ሰው ዱላ ምንም ትሳይል ወላጆቻችን ሲያሳድጉን ገርፈውን አልሰማ ስንል ይሄ አህያ ነው ይሉናል። አይሰማም ዱላ ይሉናል። እስከዚህ ድረስ የተናቀ ነው። ዛሬ ግን ከበረች። ለምን ከበረች? ተነጠፈላት። ሰው ሁሉ የሚያደርገው ሲያጣ ልብሱን አንጥፎ መርካት ሲያቅተው ከዛፍ ዝንጣፊ እርጥቡን እየቆረጠ አነጠፈላት። ለምን? ክብሩ የእሷ አይደለም። በእሷ ላይ የጌቶች ጌታ የነገስታት ንጉሥ ክብሩ ሁሉ ሰማይና ምድርን የሚያልፈው ኢየሱስ ክርስቶስ በእርሷ ላይ ስለሆነ፣ የእናንተ ክብር ከማን ነው? እሱ በእኛ ላይ ሲሆን ክብር አለ። እሱ በእኛ ላይ ሲሆን ወገኖች፣ እሱ አለቃችን ሲሆን፣ እሱ የቤታችን ራስ ሲሆን፣ እሱ የኑሯችን መሰረት ሲሆን፣ እሱ የሁላችን ቀዳሚ ሲሆን፣ ያን ጊዜ ትከበራላችሁ። የማትከበሩ ትከበራላችሁ። ጠላቶቻችሁ የከበሬታ ወንበር ይስቡላችኋል። ሞት በተፈረደበት ቤተ መንግስት ህይወት የሚያውጁ ሰዎች ይኖሩላችኋል። አዎ አህያዋ ዛሬ ተከበረች። ለምን? የጌቶች ጌታ በእሷ ላይ ሆኗልና። ክርስቶስ በእኛ ላይ ሲሆን፣ አምላካችን በእኛ ላይ ሲገለጥ፣ ጌታችን በእኛ ላይ ሲሆን፣ በልባችን ሲገባ፣ በተቀባነው ሽቶ አይደለም ሰው የሚያሸተን። የክርስቶስ መዓዛ፣ ለሚድኑት የክርስቶስ መዓዛ እንሸታለን። ለሚጠፉትም እንደዚሁ ምልክት እንሆናለን። እግዚአብሔር ያድናል ስለምንል መዓዛችሁ ሌላ ይሆናል። የክርስቶስ መዓዛ ምን አይነት ነው? የክርስቶስ መዓዛ፣ የክርስቶስ መዓዛ፣ የክርስቶስ ውበት፣ የክርስቶስ ግርማ በእኛ ላይ ይሆናል። እርሱ በእኛ ላይ የሆነ ለታ የማንከበረው እንከበራለን፣ የማንወደደው እንወደዳለን፣ የማንታየው እንታያለን። ወገኖቼ ሰዎች ምስክሮቻቸውን በሰዎች ለማብዛት ይታገላሉ። ግን እግዚአብሔር ይመስክር። እሱ የመሰከረለታ፣ እሱ የተናገረለታ ስለ እናንተ። ጉድለት የለም፣ ሙሉ ነው የምንሆነው። ስለዚህ ክብሩ ከየት መጣ ያላችሁ እንደሆነ የክብር ጌታ በእርሷ ላይ በመሆኑ የተገኘ ነው። እግዚአብሔር ያደረበት እንዲህ ይከበራል። ክብሩ ሁሉ ከማንነታችን ሳይሆን የእግዚአብሔር ማረፊያ፣ የእግዚአብሔር መቀመጫ፣ የእግዚአብሔር መኖሪያ ስንሆን ያን ጊዜ ክብር ይሆንልናል ልላችሁ ነው። ጥቂት ነገር ብዬ ሰዓታችንም እያለቀ ነው እጠቀልላለሁ። መጽሐፍ ቅዱስ በመጨረሻው ዘመን የኃጢአት ስራ ይቆማል አይለንም። በደንብ ስሙ። አሁን ብዙዎቻችን ለምንድን ነው ክፋት የሚበረታው? እግዚአብሔር የለም እንዴ? እግዚአብሔር የት አለ? የሚያሰኙ ብዙ ነገሮች ታያላችሁ። ግን መጽሐፍ ቅዱስ እንደዚህ ያልነገረ ነው። የጌታ ቀን ከአባቶቻችን ቀን ይልቅ ወደ እኛ በቀረበ ቁጥር የክፋት ስራዎች በጣም እንደሚበዙ መጽሐፍ ቅዱስ ይናገራል። በተለይ ቅዱስ ጳውሎስ ይህም በግልጽ አስቀምጦታል። በእንዲህ ያለ ዘመን ነው እንግዲህ ክብሩን መግለጥ የሚገባው። ክብሩ በማይታይበት በዚህ ዘመን እግዚአብሔር የክብሩ መገለጫ ያደርጋችሁ። ክብሩ በደንብ በማይታይበት የተደበዘበሰ በሚመስልበት
በዚህ ጊዜ በመንኖርበት ማህበረሰብ መካከል በጎረቤቶቻችን በስራ ቦታችን ሰው ሁሉ እግዚአብሔር የለም ባለ በዚህ ዘመን ክብሩን ምን ገልጥበት በእኛ ያደረው ጌታ ይሄን ይመስላል ብለን ክብሩን ምን ገልጥበት ስለ ተቀባይነት ስላገኘን ሳይሆን ማንንም ባይቀበለን በዚህ ዘመን ነው ክብሩን መግለጥ ያለብን ምክንያቱም ለምን በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 6 እንዲህ ይላል ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይሄንን ወቅ እኔ ለኔ ዘመን የተናገረ ነው የሚመስለኝ ቅዱስ ጳውሎስ ይሄን ለጢሞቴዎስ ይለዋል ለመንፈስ ልጁ ለተማሪው ነው የሚናገረው ነገር ግን ለኔ ዘመን የተናገረ ነው የሚመስለኝ እኔ ምን ይላል ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይሄንን ወቅ ሰዎች ራሳቸውን የሚወዱ ይሆናሉ ራስ ወዳድነት ዘመን አይደለም ወይ ይሄ ዘመን የራስ ወዳድነት ዘመን ወደ ስልጣን የሚወጡ ሰዎች እንኳን በጅብ መንፈስ ነው የሚወጡት ሲሾም ያልበላ ሲሻር ይቆጫል ይያሉ የጅብ መንፈስ ነው ይሄ የጅብ መንፈስ በጅብ መንፈስ ሀገር ለመምራት በጅብ መንፈስ ወገኖች ሰው ለመምራት የሚወጡ አሉ ሲሾም ያልበላ ሲሻር ይቆጫል ይያሉ በእንዲህ አይነት ተረት የሚወጡ ናቸው የራስ ወዳዶች ዘመን ገንዘብን የሚወዱ ትንክህተኞች ትዕቢተኞች ተሳዳቢዎች ለወላጆቻቸው የማይታዘዙ ሂማኒዝምን ባለፈው በደስታ ኬት ይገኛል በሚል ትምርታችን ስናነሳ ልጆቻችን እንዳይታዘዙልን ሰልፍ ሴንተርድ የሆነ ራሳቸውን እንዲያመልኩ የሚያደርግ እምነት አለ ዶክትሪን የለውም ድምጽ አልባ ዶክትሪን ነው ድምጽ አልባ ዶክትሪን ነው እሱ ድምጽ የለውም ክርስትናው ድምጽ አለው ዶክትሪን የሂማኒዝም ዶክትሪን ግን ድምጽ የለውም ሃይማኖት ነው የክህደት ሃይማኖት ከእግዚአብሔር የሚያርቅ የሞራል ስነምግባርን ውድቀትን እንደ ሲቪል ራይት የሶሽ ምንድነው የነጻነት ትግል አድርጎ የሚመለከት ስለዚህ ትምክህተኞች ተሳዳቢዎች ለወላጆቻቸው የማይታዘዙ የማያመሰግኑ ቅድስና የሌላቸው ፍቅር የሌላቸው እርቅን የማይሰሙ ሐሜተኞች ራሳቸውን የማይገዙ ጨካኞች መልካም የሆነውን የማይወዱ ከዳተኞች ችኩሎች በትዕቢት የተነፉ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ ያምልኮ መልክ አላቸው ኃይሉን ግን ክደውታል ይላል የሚያመልኩ ይመስላሉ ግን ይሄ ሁሉ ይዟቸዋል ይላል በዚህ ጊዜ ነው እንግዲህ እናንተ የእግዚአብሔር ክብር ያደረባችሁ እናንተ የእግዚአብሔር መኖሪያዎች ክርስቲያን ተብለን የተጠራን የክርስቶስን መዓዛ ለዚህ ክፉ ዓለም መሽተት ያለብን እንዳልኳችሁ መጽሐፍ ቅዱስ ክፋትን ይቆማል አይልም ይቀጥላል ይብሳል ለሐሳዊ መሲሁ መንገድ መጥረጊያ ነው ወደድንም ጠላንም ጌታችን ይመጣል በክብረ ትስብእት በግርማ መለኮት በመላእክት ታጅቦ ኢየሱስ ክርስቶስ ይመጣል በመጣቀን መስፈርቱ ክብሩን ያንጸባርቅን በስልጣን ኖረን እንደ ተጠራን ኖረን መሄድ ነው ስለዚህ ወገኖቼ እንግዲህ እግዚአብሔርን እንድንመስል እግዚአብሔር ይርዳን በአንደኛ ጢሞቴዎስ ምዕራፍ 4 ከቁጥር 7 እስከ 8 አንተ ግን እግዚአብሔርን ለመምሰል ራስህን አስለምድ ሰውነትን ስጋዊውን ነገር ማስለመድ ለጥቂት ይጠቅማልና እግዚአብሔርን መምሰል ግን ባሁኑና የሚመጣው ህይወት ተስፋ ስላለው ለነገር ሁሉ ይጠቅማል ይላል ስለዚህ እግዚአብሔርን መምሰል ይሄን ያደረብንን ያረፈብንን በእኛ ያለውን ጸጋውን የሰጠን መንፈሱን የሰጠንን አምላካችንን እንድንመስለው እግዚአብሔር ይርዳን ሆሣዕና ማለት አሁን አድን ማለት ነው አርያም ደግሞ እግዚአብሔር ማደሪያ የሆነውን ሰማይ ያመለክታል ሆሣዕና በአርያም አሁን አድን አሁን አቅና አሁን አከናውን ብለው የተዘመረበት ቀን ጌታችንን በትህትና ባህያው ርንጫ ተቀምጦ ወደ መቅደስ የገባበት ቀን በሄድ ብዙ ነገር ብዙ የሚያስተምር ነገር አለው እሱ ብቻ ሳይሆን ቤቴ ጸሎት ቤት ትባላለች ብሎም ቤቱንም ያጸዳበት ቀን ቤቱንም ያስተካከለበት ለአዲስ ኪዳንም መሰረት የጣለበት ቀን ነው የእግዚአብሔር ቸርነት የወላዲተ አምላክ ቃል ኪዳን የቅዱሳን ጸጋ የመላእክት ጥበቃ ከሁላችን ጋራ ይሁን አባቶቻችን በረከታቸው ድልማትነሳ ረዳታቸው ጥርጥር የሌለባት ቅድስት ንጽህት ተዋሂዶ እምነታቸው ለሁል ጊዜ በእኛ ጸንታ ትኑር እግዚአብሔር
ሆሣዕና